ለኮንተንት ክሬሽን ቤስት በጀት ማይክሮፎን ፈልጋችሁ አታችሁ ሊሆን ይችላል። ዛሬ አንቦክስ እና ሪቪው ማድረግላችሁ ኬናይን ዋየርለስ ማይክሮፎን ይሆናል። ይህ ማይክሮፎን ብዙ ኮንተንት ክሬተሮች ሲጠቀሙበት አይታችሁ ሊሆን ይችላል። በተለይ ቲክቶክ ላይ ከዚህ ማይክሮፎን ቤስት ሳውንድ ኳሊቲ እናገኝበታለን። አሁን ቀጥታ ወደ አንቦክሲንግ ቪዲዮ እንግባ። እቃው ሲመጣ በዚህ ፓክ ነው ያጣው። ኬናይን ይላል። የቻይና ምርት ነው። ናውጣውን ባለ ሁለት ማይክሮፎን ነው። ከታያችሁ ሁለት ማይክሮፎን ነው ያለው። ባለ ሁለቱን የገዛሁት፣ ባለ አንዱ ማለት ለየብቻው ይሸጣል። አማብራት ቺናቱ ማይኳ በፓወር ኦፍ በተናዳት አንስቲው እዚህ ጋር ይበራል። ከታያችሁ ይበራል። ይል ያለው ስልክ ላይ የሚሰካው ሪሲቨሩ ነው። ይሄ ሪሲቨር ጦርናቱ እዚህ ጋር ሌላ ቻርጅ መቀበያ አለ። ላይቭ ስገቡ ቻርጅ ሊዘጋባችሁ ካለ በቻርጀር ቦታ ስለሚሰካ ስልካችሁ ላይ ይሄ ይጠቅማችኋል። እዚህ ጋር ሰክታችሁ ላይ በመቋት ትችላላችሁ። ይሄ ሌላኛው ማይክ ነው። እዚህ ጋር ያለው ሌላኛው ማይክ ነው። እዚህ ጋር ደግሞ አይፎን ላላችሁ ሰዎች አዳፕተር አለች። እቺ እዚህ ጋር አይፎን ተጠቃሚዎች አዳፕተር ትመጣለች አብሮ። ይህን ሰክታችሁ ስልካችሁ ላይ ስትሰኩ በዚህ መቅዳት ትችላላችሁ። ሌላ ያለው ይህ ማነው ያለው ማኑዋል አለው። እዚህ ጋር የሚመጣላችሁ ኬብል አለ። የቻርጅ ማድረጊያ ኬብል በቻርጀር ነው የሚሰሩት። እዚህ ጋር እንደምታዩት እዚህ ጋር ቻርጀር መሰኪያ ያላቸው ሆነቱ የፎን ስላለ ነፋስ ምናምን አያስቸግራችሁም። ፍሎግ ምናምን ላይ መቀርጹ በስልካችሁ ስለምታዩት አጭር የታይፕ ሲ ኬብል አለው። የኔ ስልክ ታይፕ ሲ ስለሆነ በታይፕ ሲ ነው የኔ የሚሰራው። ታይፕ ሲ ኬብል ነው የኔ ስልክ። እዛ ታይፕ ሲ ኬብል ነው ቻርጅ ይደረገው። እዚህ አጭር ናት፣ ምንም አትልም። ስትቺን አንቦክስ ያደረጉኝ ሊመስጣለች ድምጽ እንስ ይህንንም አብርተናል። የታለ ሌላ ሁለቱም ሳይድ ነው። ታይቶ የገባልኝ ይዘል ያው ይሄን ይመስላል ማይኩ። አሁን ሰክተ ነው አውትሮውን እንስራበት። አንድ ላይ ይሄ ነው አንቦክሲንግ። ይሄን ይመስል ነበር። የሳውንድ ኳሊቲ ማይክሮፎኑ በጣም አሪፍ ነው። አንቦክሲንጉ ላይ ዋጋውን አልተናገርኩም ነበር። ዋጋው 1500 ብር ነው። ባለ ሁለቱ 1800 ብር ነው። ዳውል ገበያ ላይ ማግኘት ትችላላችሁ እና ሱቆች ላይ ታገኙታላችሁ። የማይክሮፎን
የዛሬ ቪዲዮ ይመስል ነበር። በዚህ ቻናል አዲስ ነው፣ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳረሱ። ቀጣይ ቪዲዮ ላይ እስከምንገናኝ